سلام نتالاج وداجو چين دي كرماجو عال دي سنبتا چو حال اني عال لهو نكزيابيري مسكن سلام ني زارين با دي سراتقا انترا زاري دقمو يجي لاو چي مطاوت يهم لسنا سنبر اسرار نو انديت نمسرا ينجلو نگا عبرن نالن عبرات چو يونو لزاري مغوات چنه مي اسفل گن گبعات بوان نينا تنگدي ملاسي اسفل لغان اندى مطاوت اندو تاوت بيه كفل لفيت كفل يالون جيلاتش ما تشالو جن عند بلاس بتعم تلك نو نتنش قرط أرجو لما سرت ياكل بتنش بقى تشال مالت نو بما قتل دجمو سامبر نو سامبر مالت عندي كاج أجوارا جون يميكين يتعب تشال عند زي سجانة غريالو مالت نو دي اتفقت نجار لا يميكين يشوت كاج أجوارا جون يميكين يا بلت كفل نو عندي كبري يبري نو يميهونو مالت نو سامبر نا ملاس بما قتل يو شو كرت على نزيجا كاريا نجح شنكورت يسكا متبشا كبه زيت كوندو بربري كوراريما انا جون ايمي اسفل لغن مالتنو تلازي هون لك عند مارغو مدرو مسالاتشو متبشا مندنو مكتفياتشنن لا مك ايام مجمريا اتكل توتشن كتفالو مالتنو سلازي زيغا شنكورتين بزي كتفالو لا تفسن دميون عرقي مالتنو سلازي يكتفو تنشن كورت زي قارق عالو تايشوال بما قتل دمو قاريون مكتف عالو اندازي عبري سلم مج امرو اندازي اندلي عبري اسك امت عالو هزام ما قتل نشن كورتونم مج افلق عالو እንደዚ ነጭ ሽንኩርቱን ማዘጋጃለሁ 3 ወይም 4 ነጭ ሽንኩርት ይበቃቸዋል ማለት ነው ስለዚህ አሁን ስጋው መክተፍ ጀምራለሁ አጥቤ ነው ይበጣውት ግን እላው ላይ ለምሳሌ እንደዚህ አይነት ከጎን የሚነሳ ነገር ካለው ታነሱታላችሁ ሳላነሳ ነው ይበጣውት እናንተም እንድታዩት በማለት ነው ስለዚህ ታስወግዳላችሁ ማለት ነው ከዛ በዚህ መልኩ ካጸዳን በኋላ ታይቷል ፈቀቅላርገው ቆይ በፈለጋችሁት ቅርጽ መቆጥ ቻላችሁ እኔ እንደዚህ ሳሳሳሳ አርጌ ነው የምቆርጠው ማለት ነው ግን ከመላቹ በላይ ምንድነው ስሙ በጣም ለስላሳ ነው ቀምሳቹ የማታቁ ልጆች ካላችሁ ማለት ነው እኔ እዚህ ያለሁበት ሀገር ምንድነው ይባለው ጭራ ምላስ ጉበት በቃኛ ይሄ ምንም ቦታ የማንሰጣቸው ነገሮች በጣም በምንድነው በጣም ስታንዳርዱን በጠበቀ ሁኔታ በጣም በትልልቅ ሬስቶራንቶች በግሩሜ ስታንዳርድ እንግዲህ ግሩሜ ማለት ማጣቆሽ ካላችሁ ምንድነው ይባለው እንደዚህ ትልልቅ ሬስቶራንቶች ተፈሽኖ አበባ ተደርጎበት ምናም በቃ በጣም በጥንንጡ ተደርጎ የሚሰራ ምግብ ነው ዋጋውም ደግሞ ከአንድ የጭቅና ኪ 1 ኪሎ የጭቅና ስጋ ከምትገዙበት እኩል ነው የምላስ ዋጋ ማለት ነው እኛ ሀገር አሁን ለምሳሌ በርግጥ ብዙ አይገኝም በቶሎ ነው የሚያልቀው ትንሽም ስለሆነ ማለት ነው አንድ ምላስ 2 ኪሎ ወይ 2 ኪሎ ከምናምን ቢሆን ነው ማለት ነው ነገር ግን ያን ያህል ምላስ እንደዚህ ተዝብሎት እንጃ ምላስና ሰንበር ሲባል ነው እንጂ እኔ እንደውም ብዙ ጊዜ ድሮ የወንዶች ምግብ ነበር የሚመስለኝ ማለት ነው ማለት ልጅ ያለው ልፈልቄ ነው እና እኛም ሀገር እንግዲህ بنسراو بنلمد በጣም ቆንጆ ነው ብዬላለሁ በጣም ለስላሳ ነው ሲበላ ማለት ነው ለልጆች ራሱ ለመታኘክ አያስቸግር ከዛ ሰንበሩንም እንደዛ እንከትፈዋለን በተቻለ መጠን እኩል እኩል አርገን አይሽታለ ሰንበር እንደውም ካፕቶሽ ካፕት ሲታረድ ማለት ነው በተለይ በጉራጌ ጥሬውንም ይበላል እዛው ባዋዜ ምናም ተደርጎ ጥሬውንም ይበላ ማለት ነው ከጉበት ጋር እንደዚህ እናረጋግና አሁን ሰታችን ለኩሳለን ትንሽ መጥበሻችን ጋር ለሲልም እናረጋግል መሰላችሁ ጥቂት ዘይት እናረጋግል ከዛ እዚህ ጋር ያዘጋጀነውን የስጋ መጥበሻ እንደዚህ እንጨምራለን ከዛ ነጭ ሽንኩርት እንጨምራለን
ከተጠበሰ በኋላ እንደዚህ ሰንበሩን እንጨምራለን። ሰንበሩን በነገራችን ላይ ማጠብ አይገልጾም፣ በጣም አድርጋችሁ ማጠብ ይጠበቅባችኋል። ምክንያቱም ከጨጓራ ጎን ስላለ ያው ጨጓራ በሉት አጎን ይሄ ስጋ ያለው ክፍል ስለሚደረግ ነው እንጂ አያችሁ እኔ እንዴት እንደነጣ በስነ ስርዓት በሎሚ በአቼቶ አርጌን ያጠፉት ማለት ነው። እናንተም በደንብ አርጋችሁ ጠቡት። ምላሱ እንኳን በውሃ ብቻ ካጠባችሁት በቂ ነው። ከላይ ለቅለቅ አርጋችሁት ይበቃዋል ማለት ነው። ትንሽ ይሄንን ጠበስ እናደርጋለን። ትንሽ ሰንበሩ ከመላሱ ጠንካር ስለሚል ነው መጀመሪያ የጨመርኩት ማለት ነው። ያ ማለት ግን ውሃውን ምጥጥ አርጎ ከመላሱ ጋር ሲጠበስ መገንተር አለበት ማለት አይደለም። ስለዚህ ትንሽ ከጠበስ ነው በኋላ እንደዚህ ከዛ በኋላ ያዘጋጀነውን መላስ እንጨምራለን ማለት ነው። አብረን እንጋብሰዋለን። ጥብሳችን እየደረሰ ነው ይታያችኋል። ስለዚህ ጨውን ጨምራለን። ቁንዶ በርበሬ፣ ኮራሪማ፣ ቅቤ አንድ ማንኪያ የሚሆን ማለት ነው። ብዙ ባትጨምሩ ብዬ እላለሁኝ። ከዛ ሽንኩርትና ቃሪያውን እንጨምራለን። ከዛ ትንሽ የሽንኩርትና ቃሪያውን ቃና እንዲወስድ ትንሽ እንተዋለን። የቅመሞቹንም ዋው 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 በጣም ነው የሚሸተው። ሁሉ ነገር በቂው ነው። ጨው ሁሉን ቀምሻለሁ። በጣም ጥሩ ነው ያለው። ስለዚህ እንደዚህ ሰጋና እሳቱን ማለት ነው እንዳይጠነክርብኝ እንዳይገነትርብኝ ማለት ነው ከእሳቱ ላይ ፈቀቅ አደርገዋለሁ። ስጋ በቂውን ያክል ከበሰለ ከዛ በተረፈ ካቆያችሁት ማለት ነው እየገነተረ ነው የሚሄደው ማለት ነው። እና ትክክለኛውን ያበሳሰል መጠን ማወቅ መቻል አለባችሁ። መቅመስ እናወጣዋለን። ዛሬ ደግሞ እንደ ሀገራችን እንጀራ ዘርገት ታርጎ ማውጣት ነው ያማረኝ። እንደምታዩት እንደዚህ እናደርግና ሚጥሚጣውን እዚህ ጋር አጣምሰኛለን። እዚህ ጋር ይህንን ሊበላ የሚጠብቀኝ ሰው ብዛቱ ብነግራችሁ አታምኑ። ስለዚህ ልክ አሁን እኔ ቻው ብዬ ስጨርስ በሰፊው ይመገባሉ ማለት ነው ቤተሰቦቼ። እንትኑን ምንድነው ምላሱን እንዴት ለስላሳ እንደሆነ ላሳያችሁ። ከምትጠብቁት በላይ ከጉበት ትንሽ ጠንከር ያለ ማለት ነው። በጣም እንደምትወዱት ተስፋ አድርጋለሁ። እውነቴን ነው የምላችሁ ሁላ
ብላችሁ ምስሩና ሞክሩ የማታቆም ካላችሁ እንግዲህ ብዙ ሰው አያቀም ምላስና ሰበር ሲባል ነው ጂኒራስ በጣም አድጌ ላቀም ምላስና ሰበር ምላስ ደርስ ነው ከሀገሬ ወጥቼ ተመልሼ ከሄድኩ በኋላ ምናምን በቃ ሲባል ስምጪ ይሄ ነገር ምን እንደመቅመስ አለብኝናም ብዬ ነው የቀመስኩትና ከዛ አቋያ ነው እንግዲህ ብዙ ሰው አያቀም ብዬ እምላችሁ እንግዲህ ማታቆም ሰዎች ካላችሁ ምላስና ሰበር ማለት እንግዲህ እንደዚህ ነው ይሄ ነው ማለት ነው በዚህ መልኩ ስማ ተጠቀሙት የሆነቴ ነው እምላችሁ ይጣፍጣል በጣም ለስላሳ ነው በተለይ ምላሱ በጣም ለስላሳ ነው ሰበሩም ያን ያህል አስቸግርም እንደ ጨጓራ ነገር ግን ምላሱ ከምላችሁ በላይ እንደነገርኳችሁ ከጉበት ትንሽ ጠንካር ያለ ነው ስለዚህ እንግዲህ ስሩና ተጠቀሙ ነው ብዬ የምለው እንግዲህ በተረፈ ለዛሬ የነበረኝ የምላስና ሰንበር አስራር ይሄን ይመስል ነበር አዲስ ዋንቾ ቻናሌን ከወዳችሁ ሰብስክራይብ ማድረጋችሁ እንዳትረሱ የሰራሁትን ካደነቃችሁ በላይክ ፍቅራችሁን ግለጹ በተረፈ በሌላ በቆንጆ ምስራ ደግመን እስከምንገናኝ ሰላም ሁኑልኝ ባይ ባይ